ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ። ስለዚህ ወደ እንዴት ቼክ እንደሚደረግ ላሳያችሁ ማለት ነው። መጀመሪያ ላይ google.com ብላችሁ ከላይ ትገባላችሁ ወይም google ላይ ካላችሁ ቀጥታ እንትን ማለት ትችላላችሁ። google ላይ ከገባችሁ በኋላ ዲቪ ሎተሪ ብላችሁ ትጽፋላችሁ ማለት ነው። ዲቪ ሎተሪ ዲቪ ሎተሪ ብላችሁ ስትጽፉ መጀመሪያ ላይ የሚመጣላችሁ አለ። ይሄ ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም ይለውን የመጀመሪያውን ትነካላችሁ። እሱ ጋር ከገባችሁ በኋላ የሚመጣላችሁ ፔጅ አለ። እቹ ወደ ዌብሳይቱ ይሄንን ይመስላል። በመጀመሪያ መታዩት ቼክ ስታተስ የምትለዋን እዚህ ጋር ያለችዋን በተን ክሊክ እናደርጋለን። ሎን ከነካችሁ በኋላ አሁንም ኮንቲኒው ሚል ይመጣላችኋል። እሱን ትነካላችሁ። ከዛ በኋላ ሶስት ነገሮች ይጠይቀናል። እዚህ ጋር ኮንፊርሜሽን ናምበር፣ ላስት ፋሚሊ ኔም እና የሮፍ በርዝ የተወለዳችሁበትን ማለት ነው። መጨረሻ ላይ አውተንቲኬሽን አለ። ስለዚህ ከመጀመሪያው ጀምረን እንሙላ። ታሪክ ያለው ኮንፊርሜሽን ናምበር ላስ ፋሚሊ ኔም ትጽፋላችሁ። ከዛ በኋላ የተወለዳችሁበትን አመተ ምህረት መጻፍ ነው ማለት ነው። በመጨረሻ እዚህ አውተንቲኬሽን የሚለው ከላይ ያሉትን የተጻፉትን ነገሮች ደግሞ መጻፍ ነው። ካፒታል ስሞል ከተሳሳታችሁ አይመጣላችሁም። ፎር ኤች ኤም ፒ ነው የሚለው እዚህ ጋር። ስለዚህ ሰብሚት እናደርጋለን። ሙሉ ነገር ካስገባን በኋላ እዚህ ጋር እንደምታዩት ውጤት እዚህ ጋር ነው የሚያሳያችሁ ማለት ነው። ቤዝድ ኦን ዘ ኢንፎርሜሽን ፕሮቫይደድ ኢንትሪ ሃዝ ኖት ቢን ሴሌክትድ ይላል። ይሄ አልተመረጠም ማለት ነው፣ ወይም አላለፉም ማለት ነው። እንደ አይነት የሚደርሳችሁ ልጆች ያለፋችሁ ልጆች ደግሞ ዩ ሃቭ ቢን ሴሌክትድ ብሎ ይመጣላችኋል። ከታች ደግሞ ከዚህ በኋላ የሚመጡትን ፕሮሰሶች የሚያሳይ መረጃ ሙሉ መረጃ ይደርሳችኋል። ቪዛ እንዴት እንደምትዋጡ ኦኬ የሚመጣላችሁ ከሆነ እሱ እንዴት እንደሚሆን ሁሉን ነገር የያዘ ነገር ይደርሳችኋል። ላላለፋችሁ ግን ይችን አጭር መልእክት ነው የሚደርሳችሁ፣ ኢንትሪ ሃዝ ኖት ቢን ሴሌክትድ የሚል። ይህንን ይመስላል። እንደዚህ ነው የምታዩት እንግዲህ ባጭሩ። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ።